생각이 들어요. 아미라나 이야마 마가이 훈이 아야 친구 코난 아니 잘았잖아. 다파나 가베 친구아 이나신 사카산니 이양가 파와테신 아사가 잔노 기템 신사가 가라파이 기템엔 크리스훈 아가렌 와쿨리 ከላይ ተቸረሽ ጸጋ በረከቶችሽ ላንቺ ያደለው ብዙ ነበር ስሳይሽ ባንገለገልም በዛ በሚያምር ገጽታሽ ጥሬን አቀርባለሁ መተው እንዲያለሙሽ ኢንቨስት እንዲያደርጉ ለምለሟ ምድርሽ በፍጹም አይታጠር ያደራ ቃልሽ ቃለባ አይደለንም እኛማ ልጆችሽ አይሽን ገልጠሽ በፈገግታ ፊትሽ ታዲያ አሳይና እንዳፈክተሽ ያለፈውን እርሽና መልከቻ ቀና ብለሽ አይታይሽ ሆይ እንዳሉ ከጎንሽ በተባበረ ክንዳቸው አንቺን ሊያድሱሽ ከዛ መጎሳቆል ዛሬ ከቅፍሽ ልድኝም አይደል ከጸናው ህመምሽ ልድኝም አይደል ከጸናው ህመምሽ ምን አለች በይኝ ያከትማል የመረረሽ ሁሉም ይሁን ሆናል እንደርሳለን ከግብሽ ሁሉም ይሁን ሆናል እንደርሳለን ከግብሽ አይ አልፎልሽ ልከራከሩልሽ ሽንታቸውን ገትረው ታጥቆ ስለተነሱ መቀነታቸውን አስረው ከኢትዮጵያም አልፎ ገኖ ይወጣል ስምሽ ዓለም ስላንቺ እንደውም ይወቅልሽ ዳግም አትኖሪም እንደድሮ አቀርቅረሽ ዓለም ስላንቺ እንደውም ይወቅልሽ ዳግም አትኖሪም እንደድሮ አቀርቅረሽ በጀግና አትወልድሽ ምንም ስጋት አይግባሽ ከቶ ትጠራጠሪ ይታበሳል እንባሽ ከቶ ትጠራጠሪ ይታበሳል እንባሽ ብሔርሽ ነው ከደቡብ የማንነት መገለጫሽ መግባቢያ ነው ለህዝቡ ጉርጀኛ ቋንቋሽ ብሔሩ የሚከተለው ባህልና ወግሽ የእርቅ ስነስርዓቱ ጣፋጭ ምግቦችሽ ሲያዩት ማራኪው ባህላዊ ልብስሽ በትዕይንት የታጀበው የለጎ አከባበርሽ ጭፈራውም ድምቀት ነው ለታዳሚዎችሽ ጭፈራውም ድምቀት ነው ለታዳሚዎችሽ ሰገን ላይ ባረፈው በከላለ ሀይቅሽ በየካቲት 12 በዘመን መለወጫሽ መጥተው እንድዝናኑ እኔም ጋበዝኩልሽ አረ አያልቅም ሀገሬ መለያሽ ያስቀረውት መዓት ነው ሌላው ይጨምርልሽ ገና እንዘክራለን ስለ መስቦችሽ ልትቆሪማ ይገባል በአኩሪ ቅርስሽ የፈለግንባት የሁላችን መነሻ አሁን ላለንበት ለዛሬ መድረሻ ለፈታ ስለሆንሽ ለእኛ እንደ ጋሻ ሁሉንም ወክዬ ምስጋናዬን አቀረብኩልሽ ተስፋም አደርጋለሁ መልክቴ እንደደረስሽ በመጨረሻ መክዬ ማለት የሚፈልገው እስኪ ብለን እንጠይቅ ሆነን እንደ ሰው ሀገሬ ለእኛ ምን አደረገችልን ሳይሆን እኛ ለሀገራችን ምን አደረግን ብለን በእውነት ለአንቺ ወረዳ ሲያንስሽ መንግስት ተገንዝቦ ጎሪማ ይስጥሽ ዝምታ አመት ሳይሆን ደግሞ ለትግስትሽ ሽልማት ይገባሻል በስነ ምግባርሽ በእውነት ለአንቺ ወረዳ ሲያንስሽ መንግስት ተገንዝቦ ጎሪማ ይስጥሽ ዝምታ አመት ሳይሆን ደግሞ ለትግስትሽ ሽልማት ይገባሻል በስነ ምግባርሽ Arena fulani upa
가시 아끼는 강간을 만드시 개가시 하세르께 한답나 배하시 람메토크사신 아모에라바스나 이사티라나신 람메토크사신 아모에라바스나 이사티라나신 아르기데나 예라친니심 아치옥사나 자바추디시 오란 가베나 아모라반토린 부자베나 아모라반토린 부자베나 Hey!